يا إشهتي نجران جتين الله وسو لبي على رفالين يا أسفة تاي بيت كأين هل لنا إلى إن دتسالة كرة لجو يودك أبت يا ماشي الله رشاي تاي ينال يون دلجو أسكريني تاي ينال بس الكيتا كداد مشو كجورو إلى يا كاتشل كم يودو لجو يودك أغلا غون تك أموت وعيوان نفسو لتوة عبا ميكاتت لجو أسكرين لاي عينون تكلو لبي محل كرة وستين نرسون على ما السبن بيجنال لني يموت لني لجون يسوى لني بيتسبو تشون يتوى لني هلون يرسى يهين سصف الجين كتكتال جغنا لبسنو دفار سو عفكاري هاجر عفكاري اشاتي ينين نايان تمكتا اني منم للال چلم لجغنا ايلك اسم ببالم كلو عينو چي هاجر وقت اسوال لأشاتي نا للجو يتاقسو عم بتوال يمان رقاك مي بزيما وسنو لبين اقصولو تال بيهون ما ودسات چوالو سما چو رقاك موين نسا كبرات چو كفي بل اني من مالت بياكتنجم يشقري فيم بالدربا اشاتي اسفا يهين بلوال يه موتن نقو موتن راسون ياس برقاقسو كفيل تاريك نو يه يهاجر ننا يبيت سبن على فينت بدمو فساش بات انتو كسكاش لما تبك زب يقوم سو كنس الماستاوشانو يه هيوتون قبرو هاجر بكبرو عنا بما ارقوا حزبوش باندن تنا بسلامن دينورو لما تادقي يتاقل ياند سو شرافي تاريك نو هلت تراسون هونو يمتو چنت ايت يتاقواقوام هاجرون دات تكوشش حزبون داي واردن نان داي سكاي بنفسو يتورارد يجغنن تميزان يدفا يأشتي موغس عجر تاريك نو باللفوت سامونات بسامينو يهاجراتشن كفل يتسراجو يشبر دوي يبرت تافتناس كتلوال ማን ለሀገሩና ለህዝቡ እንደቆመ ማበልቡ ታምኖ በጀግንነት ሰገነት ላይ እንደተውጣጣ ምርቱን ከግርዱ ለይቶ አሳይቷል። እሸቴ ሞገስ አሁን በቃል ለናናገረው በአካልም ለናየው አንችልም። ግና ለሀገሩ ክብር የከፈለው የህይወት ዋጋ ያሳየው ጀግንነት አብሮን አውሎ አብሮን ያሳድረዋል። ተወላጆቹንም የክብር ታሪክ መጎናጸፊያ ያጎናጽፋቸዋል። ህዳር 17 2014 ዓመተ ምህረት ሸዋሮ ቢትንና ሳላይሽን እሸቴ ሞገስንና ያሸባሪውን የህዋት ታጣቂዎችን አገጣጥመዋቸዋል። እሸቴ ሞገስ የ56 ዓመት ጎልማሳ ነበር። በቀውት ወረዳ ማፉድ ሳራ አምባ አካባቢ ነው የተወለደውና ያደገው። ከተወለደ ቦታው ቅርብ በሆነችው ሸዋሮ ቢት ቤት ሰርቶ ቤተሰብ መስርቶ ያረሰና የነገደ ይኖራል። የህዋት ታጣቂዎች ወደ ሸዋሮ ቤት እስኪደርሱም ድረስ ከከተማው ሰው ጋር ተግባብቶና ተከባብሮ ሲኖር ነበር። ቁመቱ የተዘናጠፈ የሚባል ረጅም አቋሙ የተስተካከለ ጠይም ዝምታንና ኮስተር ማለትን የሚመርጥ ነበር ይላሉ ቤተሰቦቹ። ተጥቃ ሳማሪ ነው። እንደ ብዙዎች ያካባቢው ሰዎች ዝናር በወገቡ የታጠቀው ጠመንጃ በተከሻ ያዘው ገና የ15 ዓመት ታዳጊ በነበረበት ጊዜ ነው። አሁን በጎልማሳነቱም ጊዜ የክላሽንኮቭ ጠመንጃ ታጥቋል። በህዳር ወር መጀመሪያ ህዋት ለጥፋት ያሰማራቻቸው ታጣቂዎች ከሚሴን አልፈው ወደ አጣዬ ተጠጉ። ያን ጊዜ ጀምሮ እሸቴ በሚታወቅበትና ቃሉ በሚደመጥበት የሸዋሮ ቤት ከተማ ነዋሪውን ከማስተባበር አልቦዘነም። አካባቢያችንን አናስደፍራትም በሬሳችን ላይ ካልሆነ ሸዋሮ ቤትን አናሳልፈውም እያለ ሲያስተባብር ቆይቷል። በሸዋሮ ቤት ውጊያ ሆነ። እሸቴም ከልጁ ጋር ሆኖ ተዋጋ። ግን ለጊዜው አሸባሪዎቹ አይለው ሸዋሮ ቤትን ያዙ። እሸቴ ሞገስ ከግቢው ምሽግ ሰርቶ እዚሁ ተዋግቼ እሞታለሁ እንጂ አላፈገፍግም ብሎ ሞገደ። እናቱ ካሉበት ድረስ ተጠርተው ባጠባውሁ በጡቴ ብለው ለምነው ሸዋሮ ቤትን አስለቀቁት። እሸቴ ያን ጊዜ ከልጁ ከይታገስ እሸቴ ጋር ሆኖ ከሸዋሮ ቤት በስተምስራቅ በግምት 15 ኪሎ ሜትር ወደምትረቀው ሳላይሽ ሄደ። ሳላይሽ የዘመዶቹ አካባቢ ነውና አሰፋታዬ ከሚባለው ዘመዱ ቤት ደረሰ። የህዋት ታጣቂዎች ሳላይሽን ተሰራጩባት። እሸቴ ያንን ቦታ ትቶ እንዲያፈገፍግ ተመከረ። ያን ጊዜ ግን አሻፈረኝ አለ። አፈግፍጌ የት ልደርስ ነው? ለአካባቢያችንስ እኛ ካልተዋጋንለት ማን ይመጣል? አለ። ይህ ቃሉ የማይሽረውና የማይገስሰው ቁርጠኛ ኪዳኑ ነበር። የህዋት ታጣቂዎች
እሸቴ ያለበትን ቤት ከበቡት ብዙ ናቸው ግን ብዛታቸው አላስፈራውም አንዳን በሳኮ ነው ሽላማስ ደንባሪ የሚለውን በህላስ ቦሊሆን ይችላል የክላሹን ቃታ ሞልቅቆ ጥይቱን አቀባበለ ልጁ ሽጉጡን መዘዘ ተኩስ ተከፈተ ምድር ቀውጥ ሆነች አካባቢው በጥይት ተታረሰ እሸቴ ሞገስ ወትሮም ድሪበጥሳል የሚባል ተኳሽ ነበር ይላሉ ጥይት ያለ መላይ ተኩስም ከሚሉት ተኳሾች ጋር የሚወዳደር ነበር እያነጣጠረ ተኮሰ አምስቱን ግንባራቸውን እየነደለ ጣላቸው ተኩሱ ሲበዛበት ከነበረበት ያሰፋ ታየ ግቢ ወጥቶ በማሽላ ውስጥ ገባ ያን ጊዜም ልበ ሙሉ እንደሆነ ነበር ሞት ከፊቱ ሲያገጥበት ወግድ አለው እንጂ አልፈራውም በዚያ የጭንቅ ሰዓት ተረጋግቶ ለእህቱ ባል ስልክ ደወለ እሸቴ ሞገስ በጠላቶቹ ምሽግ ከበባ ውስጥ ሆኖ ህዳር 17 2014 ዓመተ ምህረት ከቀኑ 8 ሰዓት ተኩል ላይ ያስተላለፈው መልእክት እንዲህ ይላል ሳላይሽ ታየ ቤት ውስጥ ምሽገን ከበቡን አሁን ይህን የምነግርህ እኛ እየሞትን ነው እንድታስተላልፍልን ነው አሰፋ ታየ ቤት ውስጥ እኔ አምስቱን ይታገሱ አንዱን በሽጉጥ ገደልናቸው ከዚያ እኔ ከገደልኩት ላይ ጠመንጃ ማርኮ እንደገና ሁለቱን ደገማቸው ሲበዛብን ወደ ኋላ ፈገፈግንና በኋላ በር ወደ ላይ ግልብጥ ስንል ተንደርድረው ሲመጡ ሁለቱን ደገምኳቸው እኔ ዘጠኝ ገለናል ቅዱስ ሚካኤል ምስክሬ ነው እሸቴና ልጁ ዘጠኝ አሸባሪዎችን በጥይት እንደረፈረፏቸው ቅዱስ ሚካኤልም ብሎ ሙሎ ተናገረ ወደ ማሽላው እርሻ ሲገባ ልጁ ይታገሱ በጥይት ተመቶ ሕይወቱ አለፈ የመጀመሪያ ልጁ ይታገሱ እሸቴ በ31 ዓመቱ ጠላቶቹን እየተፋለመ በአባቱ አጠገብ ወደቀ አባት የልጁ አስክሬን አጠገቡም ተዘርግቶ የሚያስበው ገድሎ ስለመሞቱ እንጂ ስለመኖሩ አልነበረም በልጁ አሟሟት ሳይሆን በልጁ ሞት ሊያለቅስ ሞከረ ግን ለጀግና እንደማይለቀስ ሲገባው ወዲያው ተወው እርሱም ገድሎ ለመሞት ቆርጧል የስልክ ንግግሩ ቀጥሏል ንግግሩ ጎሽ ሰብሮ እንደያዘ አንበሳ እንጂ ለመሞት የተቃረበ መሆኑን ያረጋገጠ ሰው ድምፅ አይመስልም ነበር የስልክ ልውውጡ አዳምጠኝ ይታገስን ገደሉብኝ ይሰማሃል በደንብ ያዝልኝ የሞተው የትጋ መሰለህ እኔም አሁን ከሬሳው ጋር ነኝ ከበውኛል እዚያው ነው የምሞተው አሰፋ ታዬ ቤት ከታች በኩል የእሱ ማሽላ አለ በኋለኛው በር ሬሳችን እዚያው ነው የሚሆነው መዝግብ በኋላ ይህን በሰማይ ነው የምከፍልህ ዘጠኙን ገለን እኛ በመጨረሻ ወደ ማሽላው ስንንሸራተት መቱብኝ አላለቅስም ግን ብቻችንን እኔና እሱ ብቻ በጀግንነት ባልደፈርም ባይነት ጠላቶቹን ከፊቱ የጣለው እሸቴ ሞገስ ወደ ኋላ እንዲያፈገፍግ ቢመከርም እምቢ አለ እኔ ሬሳ እየጠበቅኩ ነው ወደ ኋላ አልልም አላፈገፍግም እዚያው ነው የምሞተው ለጠላት ጀርባዬን አላሳየም አለ ከስልኩ ምልልስ በኋላ ስንቶቹን እንደገደለ ምንስ እንደተፈጠረ የሚያውቁት ገዳዮቹ ብቻ ነበሩ በኋላ እንደተረጋገጠው ከዚያ የስልክ መልእክት በኋላ በሸጥና በፈፋ መካከል እየተወረወረ ተዋጋቸው ጥይቱ መሬት የማታርፈው እሸቴ ሞገስ ጠላቶቹን ደጋግሞ ሳይጥል እንደማይቀር የታመነ ነው ራሱን ብቻ ሆኖ መትረየስንና ስናይፐር ዲሽቃና ላውንቸር ከያዙት ጠላቶቹ ጋር ለሰዓታት ተፋለማቸው ጥይት መተካት አይችልም በብዙዎችም ተከቧል ለማምለጥም አይፈልግም እሸቴ ሞገስ ወደቀ በኋላ እንደተረጋገጠው ወደፊት ሲዋጋ ከኋላ ተሽሎክሉከው የመጡ አሸባሪዎች ጥይታቸውን አፈሰሱበት ለሀገሬ ክብር ለህዝቤ ሰላም ለቤተሰቤ ጽናት ግንባሬን እሰጣለሁ ያለው እሸቴ ሞገስ ቃሉን ጠብቆ ደሙን አፈሰሰ የጀግንነትንና የክብር ሞትን ለትውልድ መማሪያ እንዲሆንም በደማቅ ቀለም ጽፎ አለፈ እሸቴ ሞገስ ለሀገሩ ክብር ሕይወቱን ለመስጠት በመዘጋጀቱ ኢትዮጵያን የመጠበቅ ኃላፊነቱን ተወጣ የልጄን አስክሬን ትቼ አልሄድም በማለቱም የአባትነት ታማኝነቱን በዚያ ጭንቅ ሰዓትም አረጋገጠ በዚያች ሰዓት ሌላ ነገር ይቀረው ነበር ቀሪ ቤተሰቦቹስ ታዳጊ ልጆችም አሉት ከሞት ጋር በተፋጠጠበት በዚያ ጊዜም ልጆቹን አረሳቸውም ስለዚህም እንዲህ ብሎ አደራ ሰጠ ሌላውን አዳምጠኝ
يك أروت لجوجي ما ساد دعيا مكينا زيولي كاتل نو ياو نسوس لم ياو كتيا كاتلو تال لمن قستاسا وكلينا لجوجي نادرا لجوجي برهابن داي موتو بين نادرا لمن قستاسا وك جعنا نتون لها غير لنا يا والوشته موجز عدراون ستوال هيوتون يساتو أنيا قامي وشوي تورا وربن قات إنن داي قبتن كنا بلن إندن هير بلونو كتمر رزا يشبر عير وطن يسلام عير إندن تنفس بلونو إنام عدراو مچو تاچن إنن داي شرار فبن لليلو مسوات النت كبرن إننا قيت أن لما نور لما نفلقو هلو تقات لما مكت لازبات شوان دنتنا لاغرات شو سلام سلو بيا جمبارو يودكو تنجاقنو جسووش جمر عند الناس يمي قونت انو ياشيتي موغس قدلم يبزو يمكلاكيانا يليو حايد يفانو يميليشانا يبوليس عبالات قدلنو يطلاتا چون قرور رو فالككو ياشباريو چن جمبار برقسو هيوتا چون يسدتونن جاقنو چاچنن مزكرنا زنتالم يمي ودس تمساساي تاريكا اللاچو هاگر يمت دنو يمت تلالفوم موتن بناكو جغنو چاچننو جغنام من گزي موتاي بالم كبر لجغنو چاچن ود بيتا سبو چاچن يتكبرو جغناچن شيتينا يتكبرو لجو يتاگسو تاريك يهونو كبر لنفساچو يهون فطاري يقومو لتن علاما ايتو بغونو ياسارفاچو انيا گن يقري لجوچون نگر ادرا ادرا شاچو يتاوقلت اناساوقاچوالن لأنيا يموتا باتا چون هونن انقوم اللا چوالن دل ينزي لجوچ انات لهونة چو ايتوبيا يهون سلام ديلاونا دامبي يقروف لجوچ ما سابقا ميكينا ازيولي قاتل لو ياو النسو سلم ياوكو تاون يا قاتل سا ازيونا يالو اوه لما انجز تاساوق لجنا لجوچن ادرا بسو جداي لجوچ راهب اندامور